በማረሚያ ቤቶች በፖሊስ የምርመራ ተቋማትና በህቡ በተደራጁ ህገወጥ የማጎሪያ ስፍራዎች ከፍተኛ የሰብአዊ መብት ጥሰት እንደተፈጸመ ዋና አቃቤ ህጉ አቶ ብርሃን ጸጋ ያብራርቷል። አካላቸውን በኤሌክትሪክ ሾክ የማድረግ ገልብጦና አንጠልጥሎ የመግረፍ የብልትን ቆዳ በፒንሳ የመሳብ ዛፍ ላይ ሰቅሎ መግረፍ ለረጅም ጊዜ ጸሃይ እንዳዩ ማድረግ ጫካ ውስጥ ራቁታቸውን ማሳደር ምግብና ውሃ መከልከል አንጋሎ አፍና አፍንጫቸው ላይ ፎጣና የመሳሰሉትን በመወተፍ የማሰቃየት በአፍንጫ ስክሪፕቶ በማስገባት ማሰቃየት የመሳሰሉ ድርጊቶች የተፈጸመባቸው ዜጎች መኖራቸው ነው። በአገሪቱ ከፍተኛ ሙቀት ባለባቸው ቦታዎችም ለረጅም ጊዜ ጸሃይ ውስጥ ማስቀመጥ ብልታቸው ላይ ውሃ ሞልቶ የማንጠልጠል ጥፍራቸውን የመንቀል በጦር መሳሪያ ሰደፍ የመምታትና በላይቸው ላይ መሳሪያ መተኮስ በከተማው ውጪና በታሰሩበት ቦታም ጉድጓድ በመቆፈር ጉድጓዱን እንዲያዩ በማድረግና የማሰቃየት ስራዎች አይናቸውንም ካሰሩ በኋላ ከከተማ በማውጣት ጫካ ውስጥ የመጣል ጫካ ውስጥ ይጣልም ራቁታቸውን በዛ መልኩ የመጣል እና አልፎ አልፎም ካውሬ ጋር የማሰር ድርጊቶች በእነዚህ ዜጎች ላይ ሲደረግ የነበረ ጉዳይ ነው። እንግዲህ እነዚህ በግድያ በድብደባና በተለያዩ መንገድ ሲፈጸሙ የነበሩ የሰብአዊ መብት ጥሰቶች ሲፈጸሙ በተለይ በብሔራዊ መረጃ ከፍተኛ አመራሮች እንደ አሰራር ሆኖ የቀጠለበትና የተገመገሙ ተጨማሪ አቅጣጫዎች ሲሰጡ እንደነበሩ የሰበሰብናቸው መረጃዎችና ይሄንንም ስራ ሲሰሩ የነበሩ ፖሊሶች እና ባለሙያዎች በምርመራ ሂደት ውስጥ አካተን ያየንበት ሁኔታ ነው ያለው። ተጠርጣሪዎች በአምቡላንስ አይናቸው በጨርቅ ተሸፍነው ይወሰዱ እንደነበር የገለጹት ዋና አቃቤ ህጉ ከዚህ ጋር በተያያዘ 36 የደህንነት ባለስልጣናትና ተያያዥነት ያላቸው ሰዎች በቁጥጥር ስር መዋላቸውን ገልጿል። ከመንግስት ሀብት ስርቆት ጋር በተያያዘም በተለይ በመከላከያ ኢንጂነሪንግ ተፈጸመ ካሏቸው በጥቂቱ ሲጠቅሱ የመጀመሪያው የውጭ አገር ግዢን በተመለከተ ነው። ተቋሙ ከ2004 እስከ 2010 ወደ 37 ቢሊዮን ብር የውጭ አገር ግዢ ፈጽሟል። እነዚህ ግዢዎች በሙሉ የተከናወኑት ያለ ጫረታ ናቸው። ከኮርፖሬሽኑ የበላይ አመራሮች ጋር የጥቅም ግንኙነት ያላቸው ሰዎች የድለላ ስራን በመሃል የሚሰሩ በዚህም ሂደት ኮሚሽን የሚከፈላቸው እነዚህ የድለላ ስራም የሚሰሩ ሰዎች ደግሞ የቅርብ የስጋ ዘመድ የሆኑ ወንድም፣ እህት፣ ያክስት ልጅ የመሳሰሉ እና የጥቅም ስስር ያላቸው የውጭ አገር ካምፓኒዎችን በድለላ የሚያመጡ ሰዎች ናቸው ማለት ነው። ይሄም ስናነሳ ከአንድ የውጭ አገር ተቋም እስከ 400% ተጨማሪ ዋጋ የተጨመረ የተፈጸመ ነው። ይሄ ማለት ዋጋው በጣም የተጋነነ መልኩ ግዢ የተፈጸመበት ሁኔታ ነው ማለት ነው። ከተቋሙ ተልእኮ ውጪ ግዢዎች ሲፈጸሙ እንደነበረ የገለጹት ዋና አቃቤ ህጉ ለአብነት ሲጠቅሱ ሜቴክ ቦርዱ ብረቱን ተቆራርጦ መጠቀም ስለሚችል ለሜቴክ ይሸጥ ብሎ ውሳኔ ወስናል። በዚህ መሰረት ለውጭ አገር ከምንሸጥ ተብሎ በ3.276 ሚሊዮን ብር ሜቴክ ለመግዛት ይዋዋላል። ይሁን እንጂ ሜቴክ መርከቦቹን አፍርሶ ብረቱን ቆራርጦ መጠቀም ትቶ እና አስቀድሞ መርከቦቹ ለንግድ አዋጭ አይደለም የሚል ጥናት ባለበት ሁኔታ ወደ ንግድ ስራ ያስገባል ማለት ነው። መርከቦቹም በጅቡቲ ወደብ ላይ ረጅም ጊዜ ከቆዩና ተጨማሪ ወጪ ካስወጡ በኋላ ለጥገና ወደ ዱባይ ይላካሉ። ወደ ዱባይም ተልኮ 513 ሚሊዮን 837 ሺህ ብር ኮርፖሬሽኑ ወጪ ተደርጎ ለጥገና ይከፈላል። ከዚህ ውጪ አራት አገልግሎት መስጠት የማይችሉ አውሮፕላኖች መገዛታቸውና ሶስቱ ከስራ ውጪ ሲሆኑ አንዱ የት እንዳለ እስካሁን እንደማይታወቅ የባንክ ዕዳ ያለባቸው ጭምር የሆቴሎች ግዢ እንደተፈጸመም ዘርዝሯል። ከተገዙ አራት ክሬኖች አንዱ በተለይ የጉምሩክ ቀረጥ ሳይከፍል በሱዳን በኩል እንዲገባ ተደርጎ እስካሁን ድረስ በግለሰብ እጅ እየተሰራበት እንደሆነ፣ በአጠቃላይ በተቋሙ የተካሄዱ ግዢዎች በሙሉ ከጨረታ ውጪ የተካሄዱና ከአንድ ግለሰብ እስከ 50 ጊዜ ድግግሞሽ ያለበት ያለ ጨረታ ግዢ መፈጸሙን ጠቅሷል። ከዚህ ጋር በተያያዘም 27 ሰዎች በቁጥጥር ስር ውለዋል። ከጋዜጠኞች የቀረቡ ጥያቄዎች መሰረት አድርገውም በሰጡት ተጨማሪ ማብራሪያ በተለይ የሰኔ 16ቱ ፍንዳታ በብሔራዊ ደህንነት ኃላፊ የተቀነባበረ እንዲሁም የገንዘብ ድጋፍ የተፈጸመ መሆኑን፣ በተለያዩ የወንጀል ድርጊቶች የተጠረጠሩ ግለሰቦች በየትኛውም ክልል ይሁኑ በውጭ አገር ከሕግ እንደማያመልጡ አስረግጠው ተናግረዋል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በማረሚያ ቤቶች በፖሊስ የምርመራ ተቋማትና በህቡ በተደራጁ ህገወጥ የማጎሪያ ስፍራዎች ከፍተኛ የሰብአዊ መብት ጥሰት እንደተፈጸመ ዋና አቃቤ ህጉ አቶ ብርሃነ ጸጋ ያብራርቷል። አካላቸውን በኤሌክትሪክ ሾክ የማድረግ ገልብጦና አንጠልጥሎ የመግረፍ የብልትን ቆዳ በፒንሳ የመሳብ ዛፍ ላይ ሰቅሎ መግረፍ ለረጅም ጊዜ ፀሐይ እንዳዩ ማድረግ ጫካ ውስጥ ራቁታቸውን ማሳደር ምግብና ውሃ መከልከል አንጋሎ አፍና አፍንጫቸው ላይ ፎጣና የመሳሰሉትን በመወተፍ የማሰቃየት በአፍንጫ ስክሪፕቶ በማስገባት ማሰቃየት የመሳሰሉ ድርጊቶች የተፈጸመባቸው ዜጎች መኖራቸው ነው። በአገሪቱ ከፍተኛ ሙቀት ባለባቸው ቦታዎችም ለረጅም ጊዜ ፀሐይ ውስጥ ማስቀመጥ ብልታቸው ላይ ውሃ ሞልቶ የማንጠልጠል ጥፍራቸውን የመንቀል በጦር መሳሪያ ሰደፍ የመምታትና በላይቸው ላይ መሳሪያ መተኮስ በከተማ ውጪና በታሰሩበት ቦታም ጉድጓድ በመቆፈር ጉድጓዱን እንዲያዩ በማድረግና የማሰቃየት ስራዎች አይናቸውንም ካሰሩ በኋላ ከከተማ በማውጣት ጫካ ውስጥ የመጣል ጫካ ውስጥ ይጣልም ራቁታቸውን በዛ መልኩ የመጣል እና አልፎ አልፎም ካውሬ ጋር የማሰር ድርጊቶች በእነዚህ ዜጎች ላይ ሲደረግ የነበረ ጉዳይ ነው። እንግዲህ እነዚህ በግድያ በድብደባና በተለያዩ መንገድ ሲፈጸሙ የነበሩ የሰብአዊ መብት ጥሰቶች ሲፈጸሙ በተለይ በብሔራዊ መረጃ ከፍተኛ አመራሮች እንደ አሰራር ሆኖ የቀጠለበትና የተገመገሙ ተጨማሪ አቅጣጫዎች ሲሰጡ እንደነበሩ የሰበሰብናቸው መረጃዎችና ይሄንንም ስራ ሲሰሩ የነበሩ ፖሊሶች እና ባለሙያዎች በምርመራ ሂደት ውስጥ አካተን ያየንበት ሁኔታ ነው ያለው። ተጠርጣሪዎች በአምቡላንስ አይናቸው በጨርቅ ተሸፍነው ይወሰዱ እንደነበር የገለጹት ዋና አቃቤ ህጉ ከዚህ ጋር በተያያዘ 36 የደህንነት ባለስልጣናትና ተያያዥነት ያላቸው ሰዎች በቁጥጥር ስር መዋላቸውን ገልጿል። ከመንግስት ሀብት ስርቆት ጋር በተያያዘም በተለይ በመከላከያ ኢንጂነሪንግ ተፈጸመ ካሏቸው በጥቂቱ ሲጠቅሱ የመጀመሪያው የውጭ አገር ግዢን በተመለከተ ነው። ተቋሙ ከ2004 እስከ 2010 ወደ 37 ቢሊዮን ብር የውጭ አገር ግዢ ፈጽሟል። እነዚህ ግዢዎች በሙሉ የተከናወኑት ያለ ጫረታ ናቸው። ከኮርፖሬሽኑ የበላይ አመራሮች ጋር የጥቅም ግንኙነት ያላቸው ሰዎች የድለላ ስራን በመሃል የሚሰሩ በዚህም ሂደት ኮሚሽን የሚከፈላቸው እነዚህ የድለላ ስራም የሚሰሩ ሰዎች ደግሞ የቅርብ የስጋ ዘመድ የሆኑ ወንድም፣ እህት፣ ያክስት ልጅ የመሳሰሉ እና የጥቅም ስስር ያላቸው የውጭ አገር ካምፓኒዎችን በድለላ የሚያመጡ ሰዎች ናቸው ማለት ነው። ይሄም ስናነሳ ከአንድ የውጭ አገር ተቋም እስከ 400% ተጨማሪ ዋጋ የተጨመረ የተፈጸመ ነው። ይሄ ማለት ዋጋው በጣም የተጋነነ መልኩ ግዢ የተፈጸመበት ሁኔታ ነው ማለት ነው። ከተቋሙ ተልእኮ ውጪ ግዢዎች ሲፈጸሙ እንደነበረ የገለጹት ዋና አቃቤ ህጉ ለአብነት ሲጠቅሱ ሜቴክ ቦርዱ ብረቱን ተቆራርጦ መጠቀም ስለሚችል ለሜቴክ ይሸጥ ብሎ ውሳኔ ወስናል። በዚህ መሰረት ለውጭ አገር ከምንሸጥ ተብሎ በ3.276 ሚሊዮን ብር ሜቴክ ለመግዛት ይዋዋላል። ይሁን እንጂ ሜቴክ መርከቦቹን አፍርሶ ብረቱን ቆራርጦ መጠቀም ትቶ እና አስቀድሞ መርከቦቹ ለንግድ አዋጭ አይደለም የሚል ጥናት ባለበት ሁኔታ ወደ ንግድ ስራ ያስገባል ማለት ነው። መርከቦቹም በጅቡቲ ወደብ ላይ ረጅም ጊዜ ከቆዩና ተጨማሪ ወጪ ካስወጡ በኋላ ለጥገና ወደ ዱባይ ይላካሉ። ወደ ዱባይም ተልኮ 513 ሚሊዮን 837 ሺህ ብር ኮርፖሬሽኑ ወጪ ተደርጎ ለጥገና ይከፈላል። ከዚህ ውጪ አራት አገልግሎት መስጠት የማይችሉ አውሮፕላኖች መገዛታቸውና ሶስቱ ከስራ ውጪ ሲሆኑ አንዱ የት እንዳለ እስካሁን እንደማይታወቅ የባንክ ዕዳ ያለባቸው ጭምር የሆቴሎች ግዢ እንደተፈጸመም ዘርዝሯል። ከተገዙ አራት ክሬኖች አንዱ በተለይ የጉምሩክ ቀረጥ ሳይከፍል በሱዳን በኩል እንዲገባ ተደርጎ እስካሁን ድረስ በግለሰብ እጅ እየተሰራበት እንደሆነ፣ በአጠቃላይ በተቋሙ የተካሄዱ ግዢዎች በሙሉ ከጨረታ ውጪ የተካሄዱና ከአንድ ግለሰብ እስከ 50 ጊዜ ድግግሞሽ ያለበት ያለ ጨረታ ግዢ መፈጸሙን ጠቅሷል። ከዚህ ጋር በተያያዘም 27 ሰዎች በቁጥጥር ስር ውለዋል። ከጋዜጠኞች የቀረቡ ጥያቄዎች መሰረት አድርገውም በሰጡት ተጨማሪ ማብራሪያ በተለይ የሰኔ 16ቱ ፍንዳታ በብሔራዊ ደህንነት ኃላፊ የተቀነባበረ እንዲሁም የገንዘብ ድጋፍ የተፈጸመ መሆኑን፣ በተለያዩ የወንጀል ድርጊቶች የተጠረጠሩ ግለሰቦች በየትኛውም ክልል ይሁኑ በውጭ አገር ከሕግ እንደማያመልጡ አስረግጠው ተናግረዋል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።